በድሮ ዘመን ሐዋርያት ስብከት ወይንም ደግሞ ከጌታችን ከኢየሱስ ክርስቶስ እርገት በኋላ ሐዋርያት በዓለም ላይ ተዘዋዝረው ወንጌልን ለማስፋፋት በሚሰማሩበት ጊዜ ቅዱስ ማቴዎስ ወደ ኢትዮጵያ ሊሰብክ መጥቶ ነበር። እንዲያውም ኢትዮጵያ ውስጥ መጥቶ ተዘዋውሮ ከሰበከባቸው ሀገሮች ውስጥ አባቶቻችን ጽፈው እንዳዘጋጁልን ከሆነ ጥሩ ጥሩ ወንጌሎችን ሰብኮ ሕዝቡን አጥምቆ የሄደባቸው ሀገሮች በትግራይ በስተ ምዕራብ አድዋ አውራጃ ወይም ደግሞ ናአጼር በተባሉ አካባቢዎች መጥቶ አስተምሮ እንደሄደ የቤተ ክርስቲያናችን ታላቅ ጸሐፊ ሩፊኖስ የሚባለው አባታችን አረጋግጦ ጽፎልናል። ኢትዮጵያ ውስጥ መጥቶ ሲሰብክ እና ሲያስተምር እንደ ሌሎች ሀገሮች ኢትዮጵያ ሐዋርያትን አርዳ ወይም ደግሞ ሰቅላ ቀጥቅጣ ደብድባ ውጣ ወንጌል እንዳታስተምር ብላ ሐዋርያትን አላባረረችም። እሳይ አምላካችን እወለዳለሁ እንዳለ ተወለደልን፣ እመጣለሁ እንዳለ መጣልን፣ እሳይ ማራናታ ብለው አባቶቻችንና እናቶቻችን ተቀብለው ነበረ። ናልን ጌታ ሲሉ የነበሩ ኢየሱስ ክርስቶስ እንዲመጣ መሲሁን ሲናፍቁ የነበሩ የአይሁድ ካህናት የነበሩት ኢትዮጵያ ውስጥ የነበሩት ኦሪት እምነት የሚቀበሉ የነበሩ አሁን ወደ ወንጌል እንዲገቡ የቀለላቸው ሀገር ቢኖር ኢትዮጵያ ውስጥ ነበረ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢትዮጵያ ከድንግል ማርያም ጋር በስደት እንደመጣ ኢትዮጵያ ውስጥ መጥቶ ተዘዋውሮ ለምለም የሆነችዋን ኢትዮጵያን ባርኮ ለድንግል ማርያም አስራት አድርጎ እንደሰጣትም ብዙ ተምረናል። ብዙ የምናውቃቸው ታሪኮች ቢኖሩም አሁን ግን ታሪክን ብቻ ታቀፈን ያ ታሪክ ራሱን ሲደግም ግን እኛ ታሪክ እንዳይደገም ታሪክ አፋኞች ሆነን እየኖርን ያለ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ቅዱሳን አባቶቻችንን ሲልክ እንድንማር አባቶችን ልኮ ወንጌልን ሲከፍትልን አያቶቻችን ቅድመ አያቶቻችንና ከዚህ መቶ ክፍለ ዘመን በፊት የነበሩት አባቶች በብልጠት በየዋህነት በዘዴ በተለያየ አይነት መንገድ ወንጌልን እየተቀበሉም ሐሳዊ ነቢያትም ሲመጡ ሐሳዊ ሐዋርያትም ሚሽነሪዎችም ሲመጡ የካቶሊክ ሚስዮናውያንም ሲመጡ እያሳፈሩም መልሰዋል። በአጼ ምኒልክ ዘመንም የተሰሩ ብዙ ታሪኮች አሉ። አሁን ባለንበት ዘመን ደግሞ ምንም ወደዚህ ሚሽነሪዎች ወይም ሚስዮናውያን መምጣት ሳያስፈልጋቸው በፌስቡክ፣ በኢንተርኔት፣ በስካይፒ፣ በተለያዩ የኢንተርኔት የኔትወርክ ትምህርት ስርጭት ህዝቡን ያገኙታል። በተለይ በተለይ ቴክኖሎጂን ቴክኒክን የሚያውቅ ያልተማረው ሳይሆን የተማረው ህብረተሰብ አጥምዳ ይዘውታል። የተማረው ህብረተሰብ ከተያዘ ደግሞ አብዛኞቹ ያልተማሩት ህብረተሰቦች የተማሩትን የማዳመጥ ኃይል ስለሚኖራቸው ያልተማሩት የተያዙበትን ወጥመድ ለሌሎቹም እንዲያዙበት ትምህርቱን ያስተምራሉ ማለት ነው። በዚህ የተነሳ በአሁኑ ሰዓት ያለው ህዝብ እኛ ሳናውቀው ግን በከልከሌዎስ መንፈስ ወይንም በአፍዛ ደንግዝ መንፈስ ተይዘን ምድሪቷን አፍዝዘናታል። በተለይም ኢትዮጵያ የቅዱሳን ሀገር መሆኗን ህዝቡ እንዳያስታውስ ስለ ቅዱሳን በፍጹም ምንም አይነት ትምህርት መረጃ እንዳይኖረው መጽሐፍ ቅዱስን ብቻ እናንብብ በሚል ሽፋን መጽሐፍ ቅዱስ ራሱ ምን ያህል ተጣሞ እንደመጣ ሳናስተውል የተጣመመውን መጽሐፍ ቅዱስ አንብበን ጠማማዎች ሆነናል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ለዚህ ነበር ያለው፣ እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች፣ ወይስ አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ
እቃውን ሊነጥቀው እንዴት ይቻላል? ከዚያ ሞዲያ ቤቱን ይበዘብዛል። ከኔ ጋር ያልሆነ ይቃወመኛል። ከኔም ጋር የማያከማች ይበትናል። ስለዚህ ላቸዋለሁ፣ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል። ነገር ግን መንፈስ ቅዱስን ለሚሳደብ አይሰረይለትም። በሰው ልጅ ላይ ቃልን የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህም ዓለም በወዲያኛውም ዓለም በሚመጣውም አይሰረይለትም አለ። እንግዲህ ዋናው ኃይለ ቃል ያለው ታችኛው መጨረሻ ላይ ቢሆንም ብዙዎቻችን አሁን ባለንበት ዘመን ቅዱሳን አባቶቻችን የሚሰሩበትን ተአምር መንፈስ ቅዱስ በዚህ ምድር ላይ ስራውን እየሰራ አይደለም ብለን የምንክደውና የመንፈስ ቅዱስን ተአምራትና የመንፈስ ቅዱስን ስራዎች እየካድን ጭራሽ የስማችንን ከህይወት መዝገብ ላይ እያሰረዝን ያለ ነው። አንድ ጌታችን ኢየሱስ ክርስቶስ ሊናገር አንድ ቃላት ሊናገር ሲፈልግ አምልቶና አስፍቶ ለሰው ልጅ እንዲገቡ አድርጎ እንዲሁም በጸሎት ኃይል የዚህ ቃል ትርጉም ምንድን ነው ብለው አባቶች ይጠይቃሉ። የዛን ጥያቄ መልስ የሚያገኙት በጸሎት ኃይል ስለሆነ ያገኙትን መልስ በብራና ከትበው አባቶቻችን አቆይተውልን እዚህ ዘመን ላይ ቢደርስም፣ ይህ ዘመን ግን በትክክል ብራናውን ወይ አውጥቶ ለነጮች ይሸጣል ወይ ደግሞ መጽሐፍቶቹን አያነብም። ልብ ወለድ መጽሐፍቶችንና የሳይኮሎጂ መጽሐፍቶችን ብቻ በማንበብ ጊዜውን ይፈጃል ማለት ነው። አሁን ልነግራቸው የምፈልገው ጌታችን ኢየሱስ ክርስቶስ የተናገረውን ቃል ብቻ ሳይሆን እናንተ ራሳችሁ የምትናገሩት ቃላት ከምን አንጻር እንደሆነ ነው። ጌታችን ግን እንዲህ ነው ያለው፣ ከኔ ጋር ያልሆነ ይቃወመኛል፣ ከኔም ጋር የማያከማች ይበትናል አለ። ይበትናል ሲል በከንቱ ይበትናል ማለት ነው። ከኔ ጋር ያልሆነ ይቃወመኛል አለ። በመጀመሪያም ሕይወታችን ከክርስቶስ ጋር ስላልነበረ ብዙዎች አባቶቻችን እንቃወማቸዋለን። በቤተ ክርስቲያን ውስጥ የሚመጡትን መጽሐፍቶች የማንበብ ፍላጎትም የለንም። አንድም ከዛር መንፈስ በመያዝ ነው፣ አንድም በዙሪያችን ያሉ መናፍስቶች በክፉ ዓይን ያዩናልና ያ ክፉ ዓይን መልሶ እንደገና እኛን ክፉ እንድንሆን ስለሚያደርገን መጽሐፍቶቻችንን የአባቶችን መጽሐፍት መሳደብ ብቻ ሳይሆን ማቃጠልም እንጀምራለን። ሌላው ደግሞ የነጮች ዓይን ያየናል። ነጮች ክፉዎች ናቸው በባህሪያቸው። እኔ ስለ ዘር አይደለም እያወራ ያለሁት፣ ስለ ቆዳ ልዩነት አይደለም እያወራ ያለሁት፣ በእነሱ ላይ ስላለው መንፈስ ነው የማወራው። በእነሱ ላይ ያለው መንፈስ የግፍ የጭካኔ ከድሮ ሞሎክ ከሚባለው ጣዖት ከሚመለክበት ጊዜ ጀምሮ እስካሁን ድረስ መንፈሱ በነጮች ላይ ስራውን እየሰራ ነው። አባቶቻችንና እናቶቻችንን በሙሉ ብንፈትሻቸውና ብንመረምራቸው አንዳንድ የነጮች ባህሪ አናጣባቸውም። ለምንድን ነው? የዛ የመንፈሱ አስተሳሰብ ስራውን መስራት ስላልቻለ እንጂ በአባቶቻችንና በእናቶቻችን ላይ አለ። ይህም ስናገር በሃይማኖታዊ አባቶችና እናቶች ብቻ ሳይሆን በሚወልዱን በወላጅ በስጋ ወላጅ እናትና አባቶቻችን ላይ ማለት ነው። መናፍስትን ከምን አንጻር እንደምናያቸው እንዲያውም ምን ይላሉ አንዳንድ እናቶችና አባቶች፣ ይህ እኮ ከእናትና ከአባት ሲዋረስ የመጣ ነው፣ ውቃቤ ነው። ይህ እኮ ከላይ ሲወርድ ሲዋረድ የመጣ ከራማ ነው። ብንፈልግ የፈለግነውን ጥያቄ ብንጠይቃቸው ይመልሱልናል ይላሉ። ግን በመንፈሱ ኃይል ተይዘው በግዳጅ ይናገራሉ እንጂ በትክክል በኢየሱስ ክርስቶስ ልብ ሆነው ኢየሱስ ክርስቶስ ልብ ሰጥቷቸው በመንፈሳዊ ዓይን ወይም በመንፈሳዊ አንደበት የሚናገሩ እናቶች ቢሆኑ ይህን ቃላት አያወጡትም። ኢየሱስም የተናገረው ለዚህ ነው፣ ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል አለ። ከኢየሱስ ክርስቶስ ጋር ስላልኖሩ ወይም ደግሞ በአንገታቸው ላይ ክር አንጠልጥለው ግን የኦርቶዶክስን ስራ ስላልሰሩ ጠዋት ቤተ ክርስቲያን ከሰዓት ቡና አፍልተው መንፈሱን ሲለማመኑ የሚውሉ ፈንዲሻ ሲበትኑ የሚውሉ እንዲሁም በቢሮ ውስጥ ደግሞ ያሉ የቢሮ ሰራተኞች ጠዋት ቤተ ክርስቲያን፣ ማታ ወንጌል እያዳመጡ እንዲሁም ሲጋራ ካፋቸው የማይለይ፣ ጫት ካፋቸው የማይለይ፣ ጃምቦ ከእጃቸው የማይለይ፣ የጃምቦ ስል ድራፍት ወይም ቢራ ማለት ነው፣
ይህ ሁሉ መጠጥ ከጃቸው የማይለይ ሆነው አንገታቸው ላይ ግን ክርን ያሰሩት። ግን አንገታቸው ላይ ክር አስረው ኦርቶዶክስ መስለው እየኖሩ በጎን በኩል ደግሞ የእግዚአብሔር ተቃዋሚዎች ሆነው በሱስ የተጠመዱ ለሱስ የተገዙ ሌላ አማልክት እስኪመስሏቸው ድረስ ራሳቸውን እያመማቸው ሲውሉ የጫት ስላልቃምኩኝ ነው፣ ቡና ስላልጠጣሁኝ ነው ብለው በሱሶቻቸው እያመካኙ የሚኖሩ በጣም ብዙ የመናፍስቱ ምርኮኞች አሉ። ታዲያ እነዚህ ሰዎች ከእግዚአብሔር ጋር ስላላከማችሁ በከንቱ ይበትናሉ። በከንቱ የሚበትኑት ምኑን መሰላችሁ? በከንቱ የሚበተነው የመናፍስቶቹ ቃል ነው። ወይም ደግሞ በእጃችን የያዝናቸው ገንዘቦች ብቻ አይደሉም፣ እውቀቶቻችንም ጭምር ናቸው፣ ልጆቻችንም ጭምር ናቸው። በከንቱ የሚበተኑት ከኔ ጋር የማያከማች ይበትናል አለ። በሱባኤ በጾም በጸሎት በስግደት ሆኖ ወሲብ ሳይፈጽሙ የተወለዱ ልጆች ቀጥታ ለማን ተወስዶ ይሰጣሉ? ለአመቺሳ አመቺሳ ለባለ ውቃቢ ለባለ ዛር ወስዶ ያስታቀፉታል። ከዛ በኋላ እንተፍ ይልበታል። እሱ እንተፍ ሳይልበት ወደ ክርስትና አይሄድም፣ ክርስትና ሊነሳ አይሄድም። ክርስቲያኖች እንኳን ቢሆኑ እንዲያውም በባህሉ እምነት መሰረት ያ ባለ ውቃቢ ወይም ደግሞ እነሱ አባገዳም ሊሏቸው ይችላሉ፣ እንተፍ ሳይልበት ክርስትና ከተነሳ በጣም ትልቅ ግዝትና እርግማን ወይም ተቃውሞ ነው የሚደርስባቸው እነዛ ሰዎች። እና በዚህ አይነት መልኩ ልጆች ይወለዳሉ። ምን ሲሆኑ? ያለ ክርስቶስ የተከማቸ ያለ ክርስቶስ የተከማቸ ከሆነ ምኑ? ሀብቱ፣ ንብረቱ፣ ትዳሩ። ያለ እኔ የሚያከማች ብቻውን የሚያከማች ይበትናል ብሎ ኢየሱስ ክርስቶስ የተናገረው እውቀትንም ጭምር ነው። እውቀት ያለ ክርስቶስ ከሆነ ወይም የተማርናቸው ከዩኒቨርሲቲ ከኤሌመንተሪ ጀምሮ እስከ ዩኒቨርሲቲ ድረስ የተማርናቸው በሙሉ በጸሎት ኃይል ካልሆኑ ከምናገኛቸው ገንዘቦች ላይ አስራት በኩራት አናወጣም። የምናወጣም እንኳን ቢሆን አስቤዛ ካወጣን በኋላ ሁሉንም ቦታ ቦታ ካስያዝን በኋላ እጃችን ላይ ከምትተርፈዋ 1000 ብር ያለው ሰው በ600 ብር ጤፍ ቢገዛ ለቤቱ፣ ከዚያም ደግሞ በ200 ብሩ ደግሞ ለልጆቹ የሆነ ነገር ቢገዛ እጁ ላይ በተረፈችው ገንዘብ ከ200 ብሩ ላይ ምን ያደርጋል? አስራት ያወጣል። 20 ብር ማለት ነው። ግን ከ1000 ብር 100 ብር የእግዚአብሔር ነበረ እና ያለ እግዚአብሔር ስለምንሰበስብ ስግብግቦች እንሆናለን። ያለ እግዚአብሔር ወይም ያለ ኢየሱስ ክርስቶስ ነው የምንሰበስበው። ያለ ኢየሱስ ክርስቶስ የሚያከማች በከንቱ ይበትናል። ስለዚህ ከእኔ ጋር ያልሆነ ይቃወመኛል አለ። ከኢየሱስ ክርስቶስ ጋር ብንሆን ኖሮ አባቶቻችን የሚናገሩትን ነገር እንሰማ ነበረ፣ ወንድሞቻችን የሚናገሩትን እንሰማ ነበረ። እባክህን የኔ ልጅ ወደ መጥፎ ቦታ አትሂድ፣ ይህን ነገር አታድርግ፣ ጫት አትቃም፣ ይህን ነገር አታድርግ ተብሎ የሚነገረው ሰው የማይሰማው በውስጡ ሌላ ግፊት ስላለበት ነው። መካሪዎቹም ራሳቸው የነዚህ አባትና እናቶች የሆኑት ወይም መካሪ ወንድም ከሆነ ወይም መካሪ አባትና እናት ከሆኑ ይህ ልጅ በቤታቸው ውስጥ እንዲገኝ ያደረገው ቤታቸው ውስጥ ባለው የዘር መንፈስ ምክንያት መሆኑን አያውቁትም። ለምን? ከክርስቶስ ጋር ስላልሆኑ የክርስቶስ ተቃዋሚዎች መሆናቸውን ራሱ አያውቁትም። በውስጣቸው አያውቁትም፣ ግን ሁልጊዜ ተቃዋሚዎች ሆነው ይኖራሉ። ቤተክርስቲያን የሚሳለሙ ይመስላቸዋል፣ ግን በረከትን አያገኙም። ገዳም ተሳላሚ ይመስላቸዋል፣ ወይም ገዳም ለመሳለም ይሄዳሉ። ተሳልሞ የመጡ በረከት ያገኙ ይመስላቸዋል፣ ግን መርገምን ተሸክሞ የመጡ ሰዎች አሉ። በሚሰሩት ስራ አማካኝነት ማለት ነው። ገዳም አካባቢ መደረግ የሌለበትን ነገር እያደረጉ የሚመጡ ከስርዓት ውጭ የሆኑ አካሄዶችን በመሄድ ተረግመን ተባርከን መምጣት ሲገባን ተረግመን የምንመጣ ብዙዎች ክርስቲያኖች አለን። ከኔ ጋር የማያከማች ይበትናል ያለው ኢየሱስ ክርስቶስ ለዚህ ነው። አሁን ቅዱስ ማቴዎስ ወደ ኢትዮጵያ መጥቶ ወንጌልን በሚሰብክበት ሰዓት ህዝቡ አሜን፣ እሺ፣ በጀ ብሎ ነው የተቀበለው። ከዚያም ተጠመቀለት። ለመሰበኩ ትልቁ ማስረጃው አብዛኛውን ኦርቶዶክስና አብዛኛውን ክርስቲያን በአማራውና በትግራዩ ክልል ብቻ መቀመጡ ሳይሆን
ጥንታዊ መሰረቶች ጥንታዊ ሐውልቶችና የገዳማቶች በብዛት የሚገኙት በዛ መስመር መሆኑ ነው። ቅዱስ ማቴዎስ በዛ መስመር መጥቶ እንደተሳካለትም ትልቁ መልእክቱ ያ ነው። ተሳክቶለታል። ለምን? ህዝቡ ተቀባይ ነበር። ህዝቡ ወንጌልን ለመቀበል ዝግጁ ነበርና መጀመሪያም በሃይማኖት ውስጥ ለመኖሩ ትልቁ መልእክቱ ያ ነው። ህዝቡ በሃይማኖት ውስጥ ነበር፣ በምግባር በእምነት ውስጥ ነበር። ምግባር፣ ሃይማኖትና እምነት አንድ ሲሆኑ ህዝቡም ከቤተ ክህነትም ሆነ ከሲኖዶሱ ጋር አንድ ይሆናል። ካህናቱና ዲያቆናቱ ከምእመኑ ጋር አንድ ሲሆኑ የዛን ጊዜ ሃይማኖት ብቻዋን አትሆንም። ሃይማኖት ምግባር ይኖራታል፣ ሃይማኖት እምነት ይኖራታል። እምነት ደግሞ ካደገ ህዝቡም አብሮ በራእይና በህልም የበለጸገ ይሆንና የቅዱሳንን ዘመን መልሰን ደጋሚዎች እንሆንና ህዝቡ የተባረከ ይሆናል። በድሮ ዘመን በእውነት ምን እንደነበረ ቁልጭ ብዬ ያየሁት በገድላትና በድርሳናት ላይ ነው። የድሮ ዘመን የምለው ከክርስቶስ ልደት በኋላና አሁን ካለሁበት ወደ ኋላ ያለው ነው። ከክርስቶስ ልደት ወደዚህ አሁን ካለሁበት ወደ ኋላ ማለት ነው። ብዙዎች እውነታዎችን አግኝቻለሁ ከገድላትና ከድርሳናት። ማሪሳቅን፣ ፊልቅሲዩስን፣ የመነኮሳት መጽሐፍት፣ እነዚህን መጽሐፍቶችን የሚያነብ ሃይማኖተ አበውን የሚያነብ ስንክሳርን የሚያነብ ብዙ ድርሳናትና ገድላትን የሚያነብ ሰው በእውነት ሃይማኖታዊ ስርዓቶችን እንዴት መፈጸም እንዳለበት፣ አጽዋማት እንዴት መጾም እንዳለባቸው፣ ምጽዋት እንዴት መሰጠት እንዳለበት፣ ውጤቱ ምን እንደሆነ፣ የዋህነት፣ ቸርነት፣ ቅንነት፣ ደግነት፣ በጎነት፣ እነዚህ የእምነት ፍሬዎች፣ የነፍስ ምግቦች እንዴት ውጤታማ እንደሆኑና አባቶቻችን ደመናን ጠቅሰው እስከመሄድ ድረስ ያደረሳቸው ምን እንደሆነ፣ ህልምን ራእይን ለመፍታት የታደሉ ቅዱሳንን ለመውለድ የታደሉበትን ትልቁ ምስጢር እንረዳበታለን። ይሄ ምንን ያሳየናል? የወንጌል አንድምታዎች ናቸው። አባቶቻችን ትርጉሞች ናቸው። ወንጌል እንደዚህ አርጉ፣ እንደዚህ አርጉ፣ ከኔ ጋር የማያከማች ይበትናል ብሎ ኢየሱስ ክርስቶስ ሲናገር፣ እነሱ ደግሞ ከክርስቶስ ጋር መከማቸት ለካ መባረክ ነው ብለው ከክርስቶስ ጋር በጽዋ በጸበል ጻድቅ በማህበራት ተደራጅተው እንዲሁም ደግሞ በቤተ ክርስቲያን ውስጥ በቅዳሴ ተገኝተው ከካህናት አባቶቻቸው ጋር በመብላት በመጠጣት በረከትን ያገኙ ነበረ። ምክንያቱም ከእኔ ጋር የማይሆን ይቃወመኛል ብሎ ኢየሱስ ክርስቶስ ስለተናገረ ጌታን መቃወም ስለማይፈልጉ ወደ ቤተ ክርስቲያን ውስጥ ህብረታቸውን ያጠቃልሉት ነበረ። አሁን ያለው ህዝብ ግን በትክክል የነጮች ባህሪያ ስለሆነ ባንም በሌላ መንገድ ማለት ነው። ጻድቁ ኢዮብ ምን አለ መሰላችሁ? በመጽሐፈ ኢዮብ በምዕራፍ 14 ቁጥር 33 ላይ እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም አለ። ኢየሱስ ክርስቶስ በወንጌል አስተማረ። በወንጌል ያስተማረውን አባቶቻችን ደግሞ በተግባር ተረጎሙት። በተግባር ሲተረጉሙት በተግባር የተተረጎመው ደግሞ ተጽፎ ለኛ ቀረበልን። ተጽፎ ለኛ የቀረበልን ገድል ደግሞ አንብበን እኛ ውጤታማ እንዳንሆን እኛ የቅዱሳን ልጆች ያጋንንት የበቀል ማረፊያ ዳዋ ሆነን ማለት ነው፣ ተደብዳቢዎች ሆነን ማለት ነው። ልክ ለረጅም ዘመናት በሙሉ ታፍኖ የነበረ የመናፍስት የርኩሳን መናፍስት ቁጭት እዚህ ዘመን ላይ ነው የተራገፈው። ብዙዎች ጨበሪያም ሆነው በመንገድ ላይ የሚሄዱት፣ ብዙዎች ሴቶች ደግሞ ልብሳቸውን ጥለው እርቃናቸውን የሚሄዱት ከምን አንጻር እንደሆነ እንኳን ማስተዋል የሚችል ወጣትም ሽማግሌም ጠፋ። አሮጊቶቹም ራሳቸው ምን እያደረጉ በመንገድ ላይ እንደሚሄዱ ግራ ገብቷቸው አለባበሳቸው ከማናንሽ ይመስል እንደው በጣም በሚያሳፍር ሁኔታ ትውልዱን ረስተውት ራሳቸው የሚመክራቸው ሰው ሲገኝ ምን አገባህ መንገድህን ሂድ የሚል መልስ የሚሰጡ አዛውንቶች በስተዋል። ወጣቱ እንዲያውም ይሻላል ሲነገረው እሺ ይቅርታ ይቅርታ፣ ትህትና እንዲያውም የወጣቱ ይሻላል። እና እንዲህ አይነት ትውልድ ውስጥ ተቀምጠን አባቶቻችንን ተቀብለን በስርዓቱ ወንጌላቸውን አዳምጠን ወደ ሃይማኖታዊ ስርዓት እንገባለን ብዬ በእውነት በ100% ሳይሆን በ50% ለመናገር ይከብደኛል። ይሄ የሚያሳየው አብዛኛዎቻችን ከእናቶቻችን ማህፀን ጀምረን በመንፈስ ተይዘን ለዚህ ዘመን በግብር የተሰጠን መሆናችን ነው የሚያሳየው።
ብዙ አይነት ግብር የለመዱ መንፈሶች አሁን ባለንበት ዘመን ላይ ግብር ተነፍገዋል። በእናትና በአባቶቻችን ዘመን ግብር ተነፈጉ። ያ የተነፈጉት ግብር የዶሮ የበግ የበሬ ደም ነበር የለመዱት። ከዚያም አልፎ ተርፎ ደግሞ አንዳንድ ሀገር እርኩሳን መናፍስቶች የበረቱባቸው ሰዎች ደግሞ የህፃናትንም ደም አንዳንድ ቦታ ላይ ሰምቻለሁ። ወፍጮ ቤቶች ሲተከሉ የህፃናት ደም ይፈሳል። ህፃናት በዛ ቦታ ላይ ደማቸው ይፈሳል። ወፍጮ ቤት ሲተከል ደም ካልፈሰሰ ገበያ የለውም ተብሎ ስለሚገመት እንዲህ የሚያደርጉ ህንፃ ሲሰራ የሰው ደም ካልፈሰሰ፣ ህንፃው ሲሰራ አንድ ሰው ከፎቁ ላይ ካልወደቀ፣ ከሰራተኞች ውስጥ ደሙ የፈሰሰ አንድ ሰው ከሌለ ያ ህንፃ እድሜ አይኖረውም፣ ወይም ደግሞ ተወራሽ ይሆናል፣ ወይም ደግሞ ቢዝነስ አይኖረውም ተብሎ ስለሚገመት ከድሮ ዘመን ጀምሮ ምን ያህል በመናፍስት አስተሳሰብ ተጠምደን እዚህ ዘመን ላይ እንደደረስን ያሳያል። ይህ ትውልድ ታዲያ በእንደዚህ አይነት ኑሮ የኖረ ትውልድ እንዴት አድርጎ ነው ቅዱሳን አባቶችን ተቀብሎ በዚህ አሁን ባለንበት ዘመን ወደ መዳን የምንደርሰው? በእውነት ነው የምላችሁ፣ አንድ አሁንም ሌላ ከመምህር ግርማ ሌላ አንድ ሌላ ጻድቅ መጥቶ ንስሐ ግቡ፣ ኑ ተፈወሱ፣ አጋንንትን ኑ ላስወጣላችሁ ብሎ አዋጅ ቢያስነግር ወይም ደግሞ በክርስቶስ ኃይል አጋንንትን የሚያስወጣ ቢሆን የፈለገ ተአምራትን እንኳን ቢያሳይ በብኤል ዜቡል ነው ወይም በአጋንንት አለቃ ነው ሴጣናትን የሚያስወጣው ብለን ማለታችን አይቀርም። ይህንን ስንናገር ታዲያ ሳናፈር ነው የምንናገረው። ምክንያቱም ደፋር የሆነ መንፈስ ውስጣችን ስለሚገኝ እፍረት የሚባል ነገር ውስጣችን አይገኝም። እነዚያን ሐዋርያት እናንጓጥጣለን። እግዚአብሔር የመረጣቸውን አባቶቻችን ስም እንሰጣቸዋለን። በመስቀል የሚባርክ ከሆነ መስቀሉ ላይ መተታለን እንላለን። በመቁጠሪያ አጋንንቱን የሚማታ ከሆነ በመቁጠሪያ ውስጥ ድግምታለን እንላለን። በቅባ ቅዱስ የሚፈውስ ከሆነ ቅባ ቅዱስ ውስጥ በቃ ይዞት በመጣው ነገር ላይ እኛ አጋንንት እንዳለ ነው የምናምነው እንጂ እግዚአብሔር በዚህ ዘመን ስራ ይሰራል ብለን አናምንም። ይህ ደግሞ መንፈስ ቅዱስን መሳደብ ነው። ለዚህ ነው ኢየሱስ ክርስቶስ አሁን ባነበብኩላችሁ ላይ መንፈስ ቅዱስን የሚሳደብ ሰው ስርየት የለውም በሰማይም በምድርም አይማርም፣ ምህረት አይደረግለትም። የሰው ልጅ የሚሳደብ ግን ምህረት ይደረግለታል አለ። የሰው ልጅ የተባለው አንደኛ እኛው ራሳችን የሰው ልጆች ነው፣ ሁለተኛ ራሱ ኢየሱስ ክርስቶስን ነው። ክርስቶስን የሚሳደብ ሰው ምህረት አለው። እንዴት ብትሉ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ስለመጣ ወይም አምላክ ሰው ስለሆነ እንዴት አምላክ ሰው ይሆናል? አምላክ ሰው ሊሆን አይችልም ብሎ የሚጠራጠር ሰው ሀቅ አለው። ምክንያቱም አምላክ ሰው ሊሆን አይችልም። ግን ያ የማይሆነው ሆነ። ይሄ ምንድነው? ተአምር ነው። ተአምርን የማያምን ትውልድ ከባድ ነው። ስለዚህ ኢየሱስ ክርስቶስ ምን አለ? ሰውን የሰው ልጅ የሚሳደብ ምህረት አለው አለ። ኢየሱስ ክርስቶስ ወይ አንተ አምላክ ነህ? አምላክ ከሆንክ አምላክነትህን አሳየን ብሎ መጠየቅ ይሻላል ወይስ አንተ አምላክ አይደለህም ብሎ መግደል ይሻላል? አምላክ ከሆንክ ተአምራትን አሳየን፣ ሰማይን እንዴት እንደፈጠርክ፣ የሰው ልጅ እንዴት እንደፈጠርክ፣ በምን በምን አድርገህ እንደዚህ እንዳደረግ አሳየን ብሎ ቢሉት ኢየሱስ ክርስቶስ ያሳያል። ወይም ደግሞ ሳይጠይቁትም እኮ እያሳያቸው ነበረ። ለምሳሌ ምራቁን እንትፍ ብሎ መሬቱ ላይ ያለውን አፈር በምራቁ ለውሶ ጭቃ አደረገውና አይን የሌለውን ሰውዬ አይን ሳለበት ይላል። ኢየሱስ ክርስቶስ የመጀመሪያውን አዳም ሲፈጥረው እንደዛ አድርጎ ስለፈጠረው አሁንም ደግሞ ይህንን አይን የሌለውን ሰው አይን አድርጎ ሳለበት ይላል። ከዚያም በኋላ አይን አድርጎ ሳለበትና ሂድ በሰሊሆም ውሃ ታጠብ ፊትህንም አጥራ አለው። ከዚያም ታጥቦ ሲመጣ አይኑ እንደነበረች ሆነች። ግን ፊቱ ላይ የቀባው ጭቃ ነው። ያ ጭቃ ብቻ አይደለም፣ ውስጡ መለኮት አለው። መለኮት ማለት ደግሞ እግዚአብሔር ማለት ነው። ኢየሱስ ክርስቶስ ስጋም መለኮትም ነው፣ ተስቤት ነው። ስለዚህ ኢየሱስ ክርስቶስ በተዋህዶ የከበረ የእግዚአብሔር ልጅ ስንል ራሱ እግዚአብሔር ማለታችን ነው። ይህንን ኢየሱስ ክርስቶስን በእንደዚህ አይነት መልኩ ስናውቀው፣ ሰው መሆኑን ስናውቅ፣ ልክ በሬ ወለደ የሚል አነጋገር ሲነገረን እንደማናምን ሁሉ ሰው እንዴት አምላክ ይሆናል ወይም አምላክ እንዴት ሰው ይሆናል ብለን ብንጠራጠር፣ ግን አምላክነቱን ቢያሳየን እናምናለን። አምላክነቱን ሳያሳየን ብንጠራጠር ኢየሱስ ክርስቶስ አምላክነቱን ያሳየናል እኮ። እንዴት ሰው አምላክ ይሆናል? እንዴት አምላክ ሰው ይሆናል ብሎ ለሚጠራጠሩ ወይም ደግሞ
ጥያቄ ለሚጠይቁ ሰዎች መልስ እስከዛ ድረስ ሳይሰጣቸው በዚህ ምድር ላይ አልሞቱ። ሁሉም በዘመኑ ይሄን ጥያቄ ከጠየቀ መልሱ ተመልሶለት የሚሞተው አንደኛ በተአምራት ይመለስለታል፣ ሁለተኛ በወንጌል ይመለስለታል። በተአምራቱ እንዴት ነው የሚመለሰው? እግዚአብሔር በዘመናት በ80 ዓመትና በ90 ዓመት ልዩነት አንዳንድ ቅዱሳን አባቶችን ያስነሳ ተአምራትን ያሳያል። ስለዚህ በተአምራት ሁሉም በዘመኑ አንዳንድ ተአምር ያየ ይሞታል ማለት ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ለመስክርነት የሆነባቸው ዘንድ ወንጌል በዓለም ይሰበካል ብሎ እንደተናገረው ወንጌል በዓለም ላይ ለሁሉም ጆሮ እንዲደርስ ተደርጎ ይሰበካል። ልክ ወንጌሉ ሲሰበክ ደግሞ ተአምሩ ማብሮ ይሰራል ማለት ነው። ታዲያ መንፈስ ቅዱስን ግን መሳደብ ማለት ምን ማለት ነው? እንደ ኢየሱስ ክርስቶስ ሥጋ ለብሶ አልመጣም። እንደ ኢየሱስ ክርስቶስ ተገልጦ በአካል በሁለት እግር ቆሞ እጅ ያለው እግር ያለው እንደ ሰው ሆኖ መንፈስ ቅዱስ በልዩ አካሉ አልተገለጠም። በልዩ አካሉ ነው ያልኳችሁ። ኢየሱስ ክርስቶስ ወልድ ነው። ወልድ ደግሞ በልዩ አካሉ ተገልጧል። አብም በልዩ አካሉ አልተገለጠም። አብ በእኔ ውስጥ እንዳለ እኔም በአብ ውስጥ እንዳለውኝ እመኑ ነው ያለው። መንፈስ ቅዱስም በልዩ አካሉ አልተገለጠም። ስለዚህ መንፈስ ቅዱስ በልዩ አካሉ ሳይገለጥ መንፈስ ቅዱስ ፍጡር ነው ብሎ ለሚሳደብ ሰው ምሕረት የለውም። አንደኛው ትርጉሙ ይሄ ነው። ሌላኛው ትርጉሙ ግን ተአምራትን እያያችሁ የመንፈስ ቅዱስ ሥራ መሆኑን ማታምኑ ምሕረት የላችሁም። አንደኛ ኢየሱስ ክርስቶስ አምላክ ነው ተባላችሁ አናምንም አላችሁ። ግን መንፈስ ቅዱስ በውስጡ ስላለ ወይም ኢየሱስ ክርስቶስ ራሱ አብ ወልድ መንፈስ ቅዱስ የሥላሴ አንድነትና ሦስትነት መገለጫ ስለሆነ መንፈስ ቅዱስ በውስጡ እንዳለ በተአምራት ዓይን በማብራት ሽባ በመተርተር ምልክትን ሲያሳይ የማታምኑ ሰዎች ምሕረት የላችሁም ማለት እኮ ነው። ይሄ ደግሞ በጣም ከባድ ትልቅ ውርደት ነው። ስለዚህ አሁን ባለንበት ዘመን ሐዋርያትን ማንቀበል ከሆነ በዚህ ዘመን ያሉትን አባቶቻችንን ለመቀበል ውስጣችን ሁለት ለሁለት ተከፍሎ ራስ ምታት ከሆነብን በትክክል ያለምንም ጥርጥር የርኩሳን መናፍስቶች ተጠቂ ይሆነናል ማለት ነው። ስለዚህም ይህንን እርኩስ መንፈስ ለማባረር የመጀመሪያው ትልቁ መንገድ መጀመሪያ ማመን ነው የሚያስፈልገው። ማመን ምንድን ነው የምናምነው? ሁለት ነገር ነው የምናምነው። አንደኛ እግዚአብሔር አዳኝ እንደሆነ፣ ሁለተኛ ነገር ደግሞ እንደምንድን ማመን አለብን። ሌላም ተጨማሪ ማመን ያለብን ነገር ደግሞ በውስጣችን እርኩስ መንፈስ ገብቶ ስራውን ሊሰራ እንደሚችል ማመን አለብን። አንደኛ ይህ ዘመን የዝሙት ዘመን ነው፣ የሴሰኝነት ዘመን ነው። አመንዝራ ትውልድ ምልክትን ይሻል ተብሏል። ምልክትን የምንሻ ከሆነ አመንዝራዎች ነን ማለት ነው። ምልክትን ማየተን እንኳን ማናምን ትውልዶች ነን እኛ እኮ በዚህ ዘመን። እኔ ምልክትን መቼ ሻትኩኝ? በጌታ ቃል ነው የኖርኩት ካላችሁ እሰየው። ምክንያቱም ሕጉንና ትእዛዙን ጠብቃችሁ የምትኖሩ ከሆነ መልካም፣ ግን ሕጉንና ትእዛዙን እየጠበቃችሁ እየኖራችሁ ሐዋርያቶቻችሁንና ጻድቃን ሰማዕታትን የማትቀበሉ ከሆነ በዘመናችሁ የሚነሱትን ቅዱሳን አባቶቻችሁን የምታዋርዱ ከሆነ ምኑ ላይ ነው ታዲያ እምነታችሁ? ምልክትን አለመፈለጋችሁ ምኑ ላይ ነው? ከልጅነታችን ጀምረን ለጣዖት የተሰዋል መሆናችንን የሚያሳይ አንድ ነገር ልንገራችሁ። ሞሎክ የሚባል ጣዖት አለ። ያ በጽርዕ ሞሎህ ይለዋል፣ በዕብራይስጥ ደግሞ ሞሌህ ይለዋል። የአለቃ ኪዳነ ወልድ ክፍሌ መጽሐፍ ላይ ያለው በገጽ 596 ላይ ታገኙታላችሁ። ጣዖቱ የደቂቀ አሞን ጣዖት ነው። እስራኤላውያን ያመልኩት የነበረ ፊቱ የጥጃ እጁና እግሩ የሰው የሆነ እንደገና ደግሞ እጆቹ ሕፃናትን ለመቀበል የተዘረጋ ጣዖት ነው። በጣም በትልቁ ይሰራና የጥጃ ምስል ያለው ሆኖ ግን ሕፃናትን ለመቀበል እጁን የዘረጋ ጣዖት ነው። ጣዖቱ 7 ግቢዎችና 7 በሮች አሉት። ፊቱን ወደ ምስራቅ ያዞረ ጣዖት ነው። ምናልባት ይሄ 7 ቁጥር በእስራኤላውያኖች እንደ ፍጹም ቁጥር ስለሚወሰድ ዲያብሎስ ከዛ የኮረጀው ነገር ሳይሆን አይቀርም። በሰባቱ ሰማያት ምሳሌ ነው የተሰራው ነው የሚሉት። ምክንያቱም 7 ሰማያትን በሙሉ እንዳያዩ ትውልዱን ካሁኑ ከዚሁ ከምድር ለመቅጨት የፈለገ ይመስላል ይህ ሞሎክ የሚባለው ጣዖት።
እስራኤላውያን ያመልኩት የነበረ ጣዖት ነው። የስሙ ትርጉም ጠባቂ ንጉስ፣ መሪ ንጉስ ወይም ጠባቂ ንጉስ ብለው የተረጉሙታል። ዘሌዋውያን ምዕራፍ 18 ቁጥር 21 ላይ እናገኘዋለን። የሐዋርያት ሥራ ምዕራፍ 7 ቁጥር 43 ላይ እናገኘዋለን። ሰፋ አድርጋችሁ እናንተ አንብቡት። ሰባት በሮች አሉት ብያችኋለሁ። እነዚህ ሰባት በሮች ማለትም ጣዖቱ እጁን ሕፃናትን ለመቀበል ዘርግቶ ካለበት ስር ለእያንዳንዱ በር ሰባት ግቢ አለው። እነዛ ሰባት በሮች አንደኛው በር የመጀመሪያው በር ላይ እርግብና ዋኖስ ለመቀበል ለሚያቀብሉ ሰዎች እጁን ዘርግቶ ያለ ጣዖት አለ። እንደገና ሌላ ጣዖት ከስካ ውስጥ እጁን ይዘረጋል። ሌላ የድንጋይ ቅርጽ ማለት ነው። በሁለተኛው በር ላይ ደግሞ በግ ለሚያቀርቡ ሰዎች፣ በሶስተኛው በር ላይ ፍየል ለሚያቀርቡ ሰዎች፣ በአራተኛው በር ላይ ጥጃ ለሚያቀርቡ ሰዎች፣ በአምስተኛው በር ላይ በሬ ለሚያቀርቡ ሰዎች፣ በስድስተኛው በር ላይ ይከፈትለታል ልጁን ለሚያቀብል ወይም ደግሞ ሕፃናት ልጆቻቸውን ማለት ነው ለሚያቀብሉ ተከፍቶ እጁን ዘርግቶ ይቀበላል። በሰባተኛው በር ላይ ደግሞ ሁሉንም ለሚያቀብል አሁን የጠቀስኳቸውን ስድስቱንም ለሚያቀብል ሰባተኛው በር ላይ ተከፍቶ ይጠብቀዋል። እና በወቅቱ እንግዲህ አስቡት፣ ሀብታም የሆነ ሰው የመጀመሪያ ልጁን የወለደውን ልጁን ያቀብላል። ልክ የመጀመሪያ ልጁን ለዛ መንፈስ ሲሰጠው መንፈሱ ያንን ሕፃን ልጅ ከበላ ወይም ደግሞ ደሙ ከፈሰሰ በኋላ ሀብታም ይሆናል። ተጨማሪ ባለው ሀብት ላይ ሊጨምር ይችላል። ድሃም የሆነ ልጁን ሲሰጥ ሀብታም ሊሆን ይችላል። በወቅቱ ይህ ሞሎክ የተባለው መንፈስ ያስለመደው የጣዖት አምልኮ አካሄድ አሁንም ዘመን ድረስ ይውላችሁ ተከትሎን እዚህ ዘመን ድረስ መጥቷል። ይህም የሚያሳየው በኦሮሚያ ክልል አመቼሳ የሚባለው በአማራውም ክልል ልክ እንደዚሁ ሕፃናትን በተለያየ አይነት መንገድ ያስገብሯቸዋል ለመናፍስቶቹ። እንዴት መሰላችሁ ወደ አማራው ክልል የሚገበረው? እድሉን በማስነበብ በደብተራ ማለት ነው። በግ ይታረድና አንጀቱ፣ ጮማው፣ ምኑ አንጀቱ፣ የተለያዩ የሰውነቱ ክፍል የበጉ የሰውነት ክፍል ይታይና በጉ በታረደበት ቦታ ወይም ሕፃኑ ተወልዶ በመጣበት ቀን ወይም በተወለደበት ቀን የሚደረጉ በስሙ የሚደረጉ ማናኛቸውም የደብተራው ትዕዛዞች በሙሉ የልጁ እድል እንዲነበብ ይደረጋል። ይህንን እኔ በስነ ስርዓቱ አይቻለሁ። ምክንያቱም ቱሪስቶችን ይዤ ቪዲዮ በመቅረጽ ኢትዮጵያን ከቱሪስቶች ጋር ተዘዋውሬያታለሁ፣ አይቻታለሁ። በእነሱ ሰበብ ግን እረፍት በሚያደርጉበት ሰዓት እኔ በየመንደሩ እየገባሁኝ አንዳንድ ነገሮችን ለማወቅ ጥረት አድርጋለሁ። በእርግጥ እግዚአብሔር ረድቶ ሊሆን ይችላል ይህን ነገር ያወቅኩት፣ ግን ዛሬ ዘመን ላይ ይህን እንደዚህ መሰክረዋለሁ እንደዚህ አስተምረዋለሁ ብዬ አስቤው አልነበረም። ለማወቅ ፍላጎት ስለነበረኝ ነው። ጠይቄም አይደለም የሚነገረኝ፣ ድንገት አጋጣሚ ሆኖ ምን እየተደረገ እንደሆነ ስጠይቅ ሕፃኑ ልጅ ተወልዶ እድሉ እየተነበበ ነው። በማን ነው የሚነበበው? አይ እሳቸው አዋቂ ናቸው፣ መጽሐፍ ገላጭ ናቸው፣ ደብተራ ናቸው እና በጉን ረዱ ብለው አንጀቱ እየታየ እንደዚህ ይደረጋል ተብሎ አሳዩኝ። ገረመኝ በጣም። ምክንያቱም ምን መሰላቸው ገረመኝ? በጉ ሌላ፣ ሕፃኑ ሌላ፣ የበጉ አንጀት ሌላ፣ ሕፃኑ ደግሞ ፊት ለፊት ያለው ሌላ እና የበጉን አንጀትና የበጉን ስብ እያዩ የሕፃኑን እድል መተንበይ ማለት ምን ያህል ትልቅ ሞኝነትና መንፈሱ ወይም ውስጣቸው ያለው እርኩስ መንፈስ ተገዥነታቸውን ሊፈትን ያመጣውን ዘዴ አለማወቃቸው። ዶሮ ረዱልኝ ሲል በግ ረዱልኝ ሲል እኮ ቃሌን ሰምተው እሺ ካሉ የእኔ ተገዥዎች መሆናቸውን አረጋግጫለሁ ሲል የሚያመጣው ዘዴ ነው እንጂ እሱ በጉን አይበላውም፣ ዶሮንም አይበላውም፣ በሬውንም አይበላውም። አፍስሱልኝ የሚለው ደም በሙሉ እንዳለ ሶስት ነገር ይሰራለታል። አንደኛ ተገዥነቱን፣ ህዝቡ ተገዥነቱን ያውቅበታል። ሁለተኛ በሬውን ለመግዛት የምናወጣው ሳንቲም ለእሱ ያስደስተዋል። ሶስተኛ ነገር ደግሞ ለልጆቻችን ማሳደጊያ ብለን ገንዘቡን ያስቀምጥነውን ገንዘብ ለእሱ በማድረጋችን እና ቤት ውስጥ ረሃብ በመምጣቱ ረሃብ እንኳን ባይመጣ ከገንዘቦቻችን ላይ ተቆራጭ አድርገን ለአስራት እንደምንሰጠው ሁሉ ከእግዚአብሔር ላይ ቆርጠን ለእሱ በማድረጋችን ምን ያህል ዕዳ ሊከምርብንና
ከተጠያቂነት ወደ ኋላ እንዳንል የወንድሞች ከሳሽ ተብሎ ስሙ እንደተሰጠ ሁሉ በእግዚአብሔር ፊት ያው ለኔ ገብራለች እኮ ብሎ ሊከሰን ምን ያህል እንደተዘጋጀ የሚያሳይበት ትልቁ መንገዱ ነው። እና በአማራው ክልል ለህፃናቶች ለመናፍስት የመሰጠታቸው ትልቁ መንገድ አንዱ መንገድ ይሄ ነው። በትግራይም ክልል ልክ እንደዚህ አይነት ነገር አይቻለሁ። እኔ በብሔር የምከፋፍለው ባህሉን እያየሁኝ ከመናፍስቱ ጋር ያለውን ቁርኝት ለመናገር እንጂ በፍጹም ከዘረኝነትና ከብሔርተኝነት ጋር የሚገናኝ ነገር እንዳልሆነ እንድታውቁልኝ ይፈልጋለሁ። በእውነት ነው የምናገረው። ሃይማኖታዊ ያልሆኑ ስርዓቶችን ነው እየጠቀስኩ ያለሁት። በኦርቶዶክስ ሃይማኖት ውስጥም ራሱ ቤተክርስቲያናችን የማትፈቅዳቸው የሆኑትን ነገር ነው እየተናገርኩ ያለሁት። እኛ ሳናውቅ ህፃናትን ለመናፍስት ከምንገብርባቸው ስህተቶቻችን ውስጥ አንዱ ቅድም ከዘረዘርኳቸው ውስጥ አንዱ ስድብ ነው። ህፃናት ፊት መሰዳደብ፣ አንደኛ እናትና አባት መሰዳደብ፣ ሁለተኛ ቤት ውስጥ ሌላ ከልጆች ሌላ ዘመድ ካለ ከዘመድ ጋር መሰዳደብ፣ ሶስተኛ ራሳቸውን ልጆችን መስደብ፣ አራተኛ ከጎረቤት ጋር መሰዳደብ። እነዚህ ነጥቦች በአጠቃላይ ስድብ የሚለውን ነገር ይዘን ብናስበው ልጆች ስድብን እያጠኑ ወይም ከወላጆቻቸው ስድብን እየተማሩ ያድጉና እነሱም በወላጆቻቸው የተለማመዱትን ስድብ በቤተ ክርስቲያን ላይ እና በቅዱሳኖቻቸው ላይ የመሳደብ ድፍረት ያገኛሉ። ሌላው ደግሞ ከህብረተሰባቸው ጋር ለመኖር ያላቸው የመጀመሪያው አማራጭ ደፋርነት ነው። በደፋርነት ውስጥ ደግሞ ህብረተሰቡን ለመሳደብ ምንም የሚያግዳቸው ነገር የለም። ስድብ ህሊናና ሞራልን የሚነካ በሰው ልጆች ላይ የሚመጣ ክፉ አንደበት ነው። ስድብ ሰዎችን ያዋርዳል። ዘረኝነትን እያነሱ መሳደብ፣ ያንን ብሔር ማንቋሸሽ፣ እንዲሁም ደግሞ በከለር በጥቁር ባሪያ ብሎ በመሳደብ ወይም ደግሞ የሌላ ከሌላ የተደቀለች ከሆነች ዲቃላ ብሎ በመሳደብ እንደዚህ አይነት ንግግሮችን በመናገር እርስ በርስ ወላጆች በሚሰዳደቡበት ሰዓት ልጆች ያንን ነገር ያዳምጣሉ። ሌላው ደግሞ አይነ ስውርም ብትሆን ጆሮዋ የማይሰማ ብትሆን ወይም ደግሞ አንዳንድ በአካላቶቿ ላይ ጉዳት ካለ ያንን ምክንያት አድርጎ ቆራጣ፣ ደንቆሮ፣ እንደገና ደግሞ ሌላም ነገሮችን በልጆቻቸው ፊት አዋቂዎች እርስ በርስ ሲሰዳደቡ ከጎረቤቶቻቸው ጋር ያንን ስድብ እያጠኑት ነው የሚያድጉት ልጆቹ። ዘሌዋውያን ምዕራፍ 24 ከቁጥር 8 እስከ 19 እስከ 20 ድረስ ያለውን ብታነቡት የሰው ልጆች እርስ በርስ መሰዳደብ እንደሌለባቸውና ሰው ተሰደበ ማለት እግዚአብሔር ተሰደበ ማለት እንደሆነ፣ እግዚአብሔር ተሰደበ ማለት ደግሞ የሞት ፍርድ የሚገባው ቅጣት እንዳለው የሚያሳይ የእግዚአብሔር ቃል እንደሆነ ያሳያል። እንዲሁም ደግሞ በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ ብሎ የሚሳደብ ግን የገሃነም ፍርድ ይገባዋል ብሎ የበለጠ ከባድ እንደሆነ ስድብ ኃጢአት እንደሆነና ልጆች ይህን ነገር ካዳመጡት ከልጆቻቸው ተምረውት ይህን ነገር ካደረጉት ምን ያህል ለፍርድ በእግዚአብሔር ፊት እንደሚያቀርብ የሚያሳይ ነው። ይህንን ሕግ የተላለፈ በሙሉ የዲያብሎስ ዘር ነው ማለት ነው። ምክንያቱም ዲያብሎስ አዳምንና ዘሩን እየሰደበ እየናቀ ውሸት እያስተማረ ክርስቶስ እንድንሳደብ እያደረገ አሁን ያለንበት ዘመን ድረስ ደርሷል። ቅዱስ ጳውሎስ ግን በመጽሐፍ ቅዱስ ውስጥ በኤፌሶን ምዕራፍ 6 ቁጥር 4 ላይ እንዲህ ነበር ያለን፣ አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው በማለት ተናግሯል ቅዱስ ጳውሎስ። እና በልጆች ፊት ምን መናገር እንዳለብን
በልጆች ፊት እንዴት ብለን መታየት እንዳለብን የትኛው አይነት ባህሪያችን ለብቻችን መገለጥ እንዳለበትና የትኛው አይነት ባህሪያችን በልጆቻችን ፊት መገለጥ እንዳለበት አመዛዝነን ለይተን ልናውቅ ይገባናል። ይህ ካልሆነ ግን ልጆች ስድብን እየተቀበሉ ስድብን ያቀብላሉ። ስድብ ደግሞ የሰው ልጅ ባህሪ አይደለም፣ ምክንያቱም ሰው ክቡር ነው። መዝሙረ ዳዊት ምዕራፍ 48 ላይ ንጉሥ ዳዊት ሲናገር ሰው ክቡር ሆኖ ተፈጥሮ ሳለ ክብሩን ግን አላወቀም እንደ እንስሳም ሆነ እያለ የተናገረው ምን ያህል የሰው ልጅ ክብሩን የማያውቅበት ጊዜ እንዳለና ክብሩን ቢያውቅ ግን ታላቅ የእግዚአብሔር ምሳሌ እንደሆነ ከመላእክትም በላይ ለሰው ልጅ ያልተደረገለት ነገር እንደሌለ ለሰው ልጅ በጣም ብዙ ነገሮች እንደተደረጉ እናስተውላለን። እነዚህ ምን ያሳያሉ? አንደበታቸው የስድብ አንደበት እንዲሆን ልጆችን ካደረግን ልጆች እየተሳደቡ ኖሩ ማለት የስድብን መንፈስ ከነሱ ጋር እንዲነግሱ ፈቃደኞች ሆኑ ወይም በፈቃዳቸው መናፍስትን ስበው ከነሱ ጋር ሊኖሩ ፈቃደኞች ሆኑ ማለት ነው። ግን ወደውም ሳይወዱም ፈቃደኞች ሆኑም ሳይሆኑም ይህን ነገር ሕፃናት ከቤተሰቦቻቸው ስለተቀበሉት በዘር መንፈስ አማካኝነት ስድብ የሚሳደብ መንፈስ ከነሱ ጋር እያደገ መጥቶ ከሀገር፣ ከሃይማኖት፣ ከህብረተሰብ፣ ከጎረቤት፣ ከሁሉም ጋር የሚያናቁር ወይም የማያስማማ ጸባይ ይዘው ለዛ ጸባያቸው ደግሞ ደጋፊ ቀይ ካርድ የሚሰጥ ከአንደበታቸው ከባድ የሆነ ስድብ እንዲወጣ ይገፋፋቸዋል ማለት ነው። ይሄ ልጆችን ለመናፍስት የመገበር አንድ ያላወቅነውና እየተሳሳትን ያደረግነው ነገር ነው። ልጆች በቤተ ክርስቲያን ውስጥ ማደግ ሲገባቸው ማደግ ያለባቸው በእንደዚህ ቦታ ነው። በጂምናዚየም፣ በካራቴ መማሪያ ቦታ ልጆች መማር ያለባቸው የዲሽ አረብ ሳይት ወይም ደግሞ የተለያዩ የውጭ ቻናሎችን እየተመለከቱ እንዲያድጉ ይደረጋል። ከዚያም በኋላ እግራቸውን መንገደኛ ላይ እያነሱ ካራቴ ይለማመዳሉ። ሽማግሌዎችን አያከብሩም። መንገድ ላይ እንኳን በሚሄዱበት ሰዓት ኳስ ሲጫወቱ ሽማግሌ ባጠገባቸው ቢያልፍ ወይም በኳስ ቢመቱት ያን ሽማግሌ ይቅርታ የማለትና አክብሮት የመስጠት ስሜት አያድርባቸውም። ለምን? ጎረቤቶቻቸውና ወላጆቻቸው እርስ በርስ ሲናናቁና ሲሰዳደቡ ስለሚመለከቱ ትልልቅ ሰዎች እንደማይከባበሩ ሲያዩ እኛ ስለምን እናከብሯቸዋለን የሚል መንፈስ በውስጣቸው ስላለ ያንን መንፈስ እያሳደጉ መጥተው ካራቴ በሚማሩበት ሰዓት በመንገደኛ ላይ፣ በጎረቤቶቻቸው ላይ እንዲሁም በወንድማቸውና በጓደኞቻቸው ላይ እግራቸውን አንስተው የሰውን ፊት ማበላሸት፣ ማድማት፣ መደባደብ፣ ጩቤ መምዘዝና ጨካኝነትን ባህሪ እንዲለማመዱ ይገፋፋል ማለት ነው። ምን? ስድብ። ስድብ ለዚህ ሁሉ የሚገፋፋው በምን መንገድ ነው? ለሰው ልጅ አክብሮት ባለመስጠት። መሰዳደብ ማለት አለመከባበር፣ መናናቅ ማለት ነው። ስለዚህ መንፈሱን በውስጣቸው እንዲነግስባቸው በማናውቀው መንገድ አነገስንባቸው ማለት ነው። በአንጻሩ ግን እናትና አባት ሰላማዊ የሆነ አቀራረብ ቢኖራቸው፣ ከስራ ሲገባ አባት የሚስትን የእናትን ግንባር እየሳመ ሰላም ዋላችሁ ብሎ የልጆችን ግንባር ስሞ እንዲሁም ደግሞ በሰላም ተቀብሏቸው በፈገግታ የተቀበሉት ልጆች ቤት ገብቶ ልብሱን አውልቆ እራቱን በልቶ ከልጆቹ ጋር በሰላም የሚጫወትበት መንገድ ቢከፈትለት እንዲሁም ደግሞ የጸሎት ፕሮግራም ቢኖራቸው የመጸለያ ቦታ ቢኖራቸው ልጆችን በየተራ እየገቡ ቤተሰብን አንድ ላይ ሰብሰብ ብሎ የመጸለይ ጊዜ ቢኖራቸው ይህ ነገር እንኳን ሊታይ ቀርቶ ልጆች ለቤተሰቦቻቸው ብቻ ሳይሆን ለጎረቤት ከጎረቤትም አልፈው ለሀገርና ለብዙዎች የመትረፍ ኃይል ይኖራቸው ነበረ። አንደበታቸውም የተስተካከለና በጎ በጎውን የሚያስቡ ሁል ጊዜ መጥፈተና ቢደርስባቸውም ወደ መልካም ነገር ተርጉመው ለበጎ ነው የሚል አመለካከት ያላቸው የእግዚአብሔር ልጆች ይሆኑ ነበረ። ነቢዩ ኢሳያስ በምዕራፍ 52 በቁጥር 7 እና 8 ላይ እንደዚህ ብሎ ነበር የጻፈው፣ የምስራች የሚናገር ሰላምንም የሚያወራ መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። መልካም ነገር የሚናገሩ ልጆች
የዚህ ጥቅስ ወዳጆች ናቸው ማለት ነው። በእግዚአብሔር ፊት ያማሩ መልካም የሆኑ ልጆች፣ የምስራችን የሚናገር ሰላምንም የሚያወራ ነው የሚለው፣ መድኃኒትንም የሚያወራ አያችሁት፣ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው። ተራራ የተባለው ቤተ ክርስቲያን ነው። ወደ ቤተ ክርስቲያንም እንኳን ለመሳለም ቢሄድ ያምርበታል። ነጭ ነጠላ ለብሶ ቢሄድ ያምርበታል። ለምን? አንደበቱን ከቆሻሻ ነገር ከስድብ የጠበቀ ልጅ አሳድገናልና። ስለዚህ ነው እግሩ በተራሮች ላይ እጅግ ያማረ ነው የተባለው። አንድም የኢየሱስ ክርስቶስን ትንቢት የሚናገሩ መልካም መልካም ዜናዎችን የሚናገሩ የምስራቾችን የሚያወሩ ለክርስቶስ ሐዋርያ ሆኖ የተመረጡ ቤተክርስቲያንን የሚጠብቁና ዘርን የሚተኩ ልጆች ይወለዳሉ። ሌላው ደግሞ መድኃኒትን የሚያወራ ይላል። መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ይላል እና ስለ ኢየሱስ ክርስቶስ ብቻ ሳይሆን ስለ ድንግል ማርያም የሚመሰክሩ ልጆች፣ እናትና አባታቸውን የሚያከብሩ ልጆች እንዲወለዱ የስድብን መንፈስ ከቤታችን ውስጥ ካስወጣን ልጆቻችን የስድብ መንፈስ ግብር አይሆኑም ማለት ነው። አባት በቤት ውስጥ ለልጆች ምን አይነት አርአያ መያዝ እንዳለበት፣ እናትም ለልጆቿ በቤት ውስጥ ምን አርአያ መያዝ እንዳለባት፣ ልጆቿን እንዴት አድርጋ ማሳደግ እንዳለባት ቤተ ክርስቲያን መጥታ ካልተማረች የቅዱሳን አባቶቻቸውና እናቶቻቸውን ገድል ካላነበቡና በመጽሐፍ ቅዱስ ውስጥ ያሉትን ታሪኮች ለማመዛዘን ካልቻሉ ምን አይነት ትውልድ እንደሚያፈሩ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተለያየ ቦታ ገልጿል። የጌታችን ወዳጅ የሆነ መነኩሴ በመነኮሳት መጽሐፍ ውስጥ አንደኛ የሆነው ማር ይስሐቅ በገጽ 111 ላይ እንደዚህ የሚል ቃል እናገኛለን። ከሰይጣን ጋር ለመዋጋት ንቁ ሆነህ ለሌሎችም አብነት ሁናቸው ይላል። እና ይህ ቃል በትክክል ጠላቶቻችንን እያወቅንባቸው ስንመጣ እኛ ብቻ አይደለም ምንድነው ቤተሰቦቻችንንም እናድናለን። ለሌሎችም አርአያ ሁን፣ አብነት ሁን። አብነት ምሳሌ ማለት ምሳሌ መሆን ማለት ነው። አብነት መሆን ማለት ምሳሌ መሆን ማለት ነው። በጌታችን በኢየሱስ ክርስቶስ ዘመን ከአንደበታችን ወንጌል ብቻ ነው ሊወጣ የሚገባው። ጌታችን ኢየሱስ ክርስቶስ ቅዱስ ጳውሎስን በደማስቆ ሲጠራው ስለምን ታሳድደኛለህ አለው። ጳውሎስም አይኑ ከብርሃኑ ከኢየሱስ ክርስቶስ ብርሃን የተነሳ አይኑ ታውሮ ነበርና ጌታ ሆይ አንተ ማነህ? መቼስ አግኝቼ አሳደድኩህ ሲለው ከታናናሾቹ ከነዚህ ከምስኪኖች አሳደድክ ማለት እኔን አሳደድክ ማለት ነው ብሎ ኢየሱስ ክርስቶስ ተናገረ። ስለዚህ ልጆቻችን ወይም የምናሳድጋቸው ቤት ውስጥ ያሉ የጉዲፈቻም ልጆች ይሆኑ ቤተ ዘመድም ሊሆን ይችላል፣ የዘመድ ልጆችም ሊሆን ይችላሉ። ነገ አድገው ፍሬያማ እንዲሆኑ የምናሳድጋቸው ልጆች ድሃን የሚወዱ፣ ምስኪኖችን የሚያከብሩ፣ የማይንቁ ካላቸው ላይ ከሙሉ ዳቦ ግማሽ ከግማሽ ዳቦ ሩቡን ቆርሰው የሚያካፍሉ፣ ቢችሉ የሻገተ እንጀራ እንዳይሰጡ መልካም የሆነ ከሚበሉት ላይ ቆርሰው እንዲሰጡ፣ ሊያጠግብ የሚችል ነገር መስጠት፣ እንደገናም ደግሞ ልብስ ተርፏቸው ከሆነ ከልብስ ላይ መስጠት፣ ባይተርፋቸውም ያላቸው ማካፈል እንዲለምዱ ማድረግ፣ ዘመድም እቤታቸው ሲመጣ ጎረቤትም እቤታቸው ሲመጣ የሚበላና የሚጠጣን ነገር ከቻሉ ማቅረብ፣ ካልሆነ እየበሉ እየጠጡ ከሆነ ዘመድ የመጣው የሚበሉትን የሚጠጡትን ነገር አለመደበቅ፣ ያለውን ነገር ተካፍሎ መሄድ፣ በአውቶቡስ ውስጥ በሀገር ውስጥም ሆነ በማንኛውም የትራንስፖርት ቦታ ላይ ሽማግሌዎችን ወንበር ላይ አስቀምጠው እነሱ ቆመው እንዲሄዱ ማስተማር፣ ቢቻል ሊያስመርቃቸው ወይም ምርቃት እንዲቀበሉ የሚችሉበትን መንገድ በሙሉ እንዲፈጥሩ መንገዶችን እንዲያመቻቹ መምከር፣ ይሄ ነገር እንድትመረቅ ያደርግሃል ብሎ ሲነግሩት የሚያስመርቀኝ ከሆነማ ልስራው ብሎ ለምርቃት ሲል ብቻ ስራ የሚሰራ ልጅ እንደገና እንደ አዲስ መቀረጽ አለብን ማለት ነው። ስለዚህ የስድብ መንፈስ ከልጆቻችን ላይ መራቅ አለበት ማለት ነው። የስድብ መንፈስ አገርን ያዋርዳል። የስድብ መንፈስ ቤተሰብን፣ ሰፈርን ያዋርዳል፣ ብሎም ተርፎ ከገነት ያስወጣል፣ ሲኦል ያስገባል።
እንደ መላእክቶች ልጆቻችን ቅዱሳን ሆነው ንጹሃን ሆነው ስጋና ደሙን የሚቀበሉ በትህትና ቤተሰቦቻቸውን የሚያገለግሉ ቢቻል ከትምህርት ቤት ሲመለሱ ያባታቸውና የእናታቸውን ጉልበት የሚስሙ እንዲሁም ደግሞ ለእናትና ለአባታችን የሚመልሱት መልስ ቀናና ጥሩ የሆነ በመጥፎ ነገር ሊጣሏቸው የሚመጡት ልጆች የሚመልሱት መልስ መርቃት መሆን እንዳለበት፣ በክፉ ሲመጡባቸው ቢችሉ ዝም እንዲሉ፣ ካልሆነ መልስ መስጠት ካለባቸው ግን ቀና የሆነ መልስ መስጠት፣ ከዛ በላይ ያለፈ ነገር ሲመጣ ግን ልክ ቅዱስ ሚካኤል የተናገረውን ንግግር እንዲናገሩ ልጆችን በመጽሐፍ ቅዱስ ውስጥ መምራት ያስፈልጋል። ቅዱስ ሚካኤል ምን ብሎ ነበር የተናገረው? የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ እንዲህ ነበር የሚለው፣ የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገረው አልፈለግም። እነዚህ ግን የማያውቁትን ሁሉ ይሳደባሉ ይላል። ስለዚህ ስድብ ማለት በቀጥታ ራስን ማርከስ ነው። ያ የሰደብነውን ሰው ማርከስ ብቻ ሳይሆን ራሳችንን፣ እኛ ተሳዳቢዎቹ ራሳችን መርከስ ነው፣ እየረከስን ያለ ነው። ቅዱስ ሚካኤል እግዚአብሔር ይገሰጽህ ብሎ ሰይጣንን ገሰጸው ነው የሚለው። ሂድ አንተ ርኩስ ካጠገቤ ዞር በል ከዚህ ብሎ እንኳን ሰይጣንን እንደሚገባው እንደ ርኩስነቱ ሳይሆን እግዚአብሔር ይገሰጽህ ብሎ በእግዚአብሔር ቃል ነው እንዲገሰጽ የፈረደበት ወይም ደግሞ የረገመው ማለት ይቻላል። ስለዚህ ልጆቻችን በእንደዚህ አይነት መንገድ ውስጥ እንዲያልፉ ነገሮችን ማመቻቸት አለብን ማለት ነው። ልጆቻችን የሚያስፈልጋቸውን ነገር የምናመቻቸው በገንዘብ፣ በምግብ፣ በሚተኙበት አልጋ ብቻ ሳይሆን ለጸሎት ቦታ ማመቻቸት፣ አብረናቸው መስገድ፣ አብረናቸው መጾም። እንዲያውም አንዳንድ ቤት ውስጥ ስንመለከት ልጆች እንዳይጎዱ እያሉ እናትና አባት ብላ ብላ ችግር የለውም እኛ ከጾምን ይበቃናል፣ ብላ ጠጣ፣ ብሉ ብሉ ልጆች አይዟችሁ፣ ወተቱንም ምኑንም ጠዋት ለልጆች አብልቶ አጠጥቶ ትምህርት ቤት መስደድ ለልጆች ማሰብ መልካም ነገር ነው። ግን ምድራዊ ነገርን ብቻ ለልጆች ማስተማር እንደገና የበለጠ ልጆቹን ለሲኦል እራት መጋበዝ ነው። እሳት እራት የምትባሏን ቢራቢሮ ታውቋት ይሆናል። በራ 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 እሳቱ ወደሚበርበት አካባቢ ሄዳ ነው ጥልቅ የምትለው። ግን ክንፏ ያምራል። እንደገናም ደግሞ ስትበር ረጋ ብላ ነው የምትበረው። ግን ዞሮ ዘራ እሳት ውስጥ ነው የምትገባው። ስሟም እሳት ራስ የተባለው ለዚህ ነው። እና እሳቱ ራሱ ብርሃን መስሏት ትገባለች፣ ግን ያቃጥላታል። ልጆቻችን ወይም ደግሞ የምናሳድጋቸው ዘመድም ሊሆን ይችላል ጉዲፈቻ፣ በቤት ውስጥ በምናሳድጋቸው ጊዜ ለአምልኮ እግዚአብሔርን እንዲያመልኩ ነገሮች እንዲመቻቹ ከ50% በላይ ማመቻቸት አለብን። ነገ ልጆቹ ሲጨንቃቸውና ትምህርት አልገባ ሲላቸው እኛን እንዲያስታውሱን የኔ ልጅ ደብተርህን ስትገልጥ አማተበህ በስመ አብ ወወልድ ወመንፈስ ቅዱስ፣ ጌታ ሆይ እውቀትን ግለጥልኝ፣ እናቴ ድንግል ማርያም ሆይ አንቺ ሁሉ ነገር ታውቂ ነበር ተብሏልና፣ ሐዋርያት ያላወቁትን እውቀት አንቺ አውቀሻልና፣ ትውልድ ሁሉ ብፅዕት ይሉኛል ብለሽ ትንቢትን ተናግረሻልና፣ እኛም ደግሞ እውቀትን እንድናገኝ በልቦናችን ውስጥ እደሪ እያላችሁ ለልጆቻችሁ ማስተማር ነው ያለባችሁ። እናታችን ቅድስት ድንግል ማርያም 70 ሰገል መጥተው እንደሚሰግዱ አስቀድማ ሁሉ ነገር ታውቅ ነበር ይላል። ግን ይሄ ሁሉ የተሰጣት በትህትናና በቅድስና በቤተ መቅደስ ውስጥ ስላደገች ነው። በእርግጥ እናታችን ቅድስት ድንግል ማርያም ከሴቶች ሁሉ ተለይታ የተባረከች ናት። ግን ልጆቻችንን እንዴት አድርገን ማሳደግ እንዳለብን የእናትና የአባቶቻችንን የቅዱሳንን ታሪክ ለልጆቻችን ማንበብ አለብን። በቅድስና ማንበብ ማደግ አለባቸው። እግዚአብሔር ድንገት እንኳን በመከራ ቢገስጻቸው ቢቀጣቸው እንኳን እንዳያጉረመርሙ፣ ለምን በእኔ ላይ ይሄ ሁሉ መከራ ደረሰ፣ ለምን ይሄ ሁሉ ጭንቀት ደረሰብኝ፣ እንዴት እንደዚህ እግዚአብሔር ይቀጣኛል እያሉ ልጆቹ እንዳያማረሩ ቀድመው ፈተና ምን እንደሆነ፣ በፈተና የሚጸና የተባረከ ነው ተብሎ እንደተጻፈ በቅዱስ ያዕቆብ ምዕራፍ 1 ቁጥር 12 ላይ በፈተና ሲጸኑ እንደሚባረኩ ልጆቹ መማር እንዳለባቸው ማስተማር አለብን። በዕብራውያን ምዕራፍ 12 ቁጥር 5 ላይ እንዲህ የሚል ቃል አለ። ቅዱስ ጳውሎስ ይጽፍልን፣ ልጄ ሆይ እግዚአብሔር በሚገሥጽህ ጊዜ አትዛል፣
እግዚአብሔር የወደደውን ይገስጻልና ይላል። ስለዚህ ልጆች ተግሳጽን መቀበል አለባቸው። ተግሳጽ ደግሞ እግዚአብሔር አባታችን ልክ አባት የሚወደውን እንደሚቀጣ ስርዓት እንድንይዝ እንደሚገርፈን ሁሉ እግዚአብሔር ደግሞ ባናጠፋም መከራን እንድንቋቋም እኛ በመቋቋማችን ጎረቤት እንዲጸና፣ ጎረቤቶቻችን ዘመዶቻችን ብርቱዎች ናቸው፣ እነሱ እግዚአብሔርን ያመልካሉ፣ ፈተና ቢደርስባቸውም አምላካቸውን አያማረሩም ተብለን ምሳሌ የምንሆን ወላጆችና ልጆች ነው መሆን ያለብን። ስለዚህ እርግማን የሚያስከትል ስድብ ከአንደበታቸው መውጣት ቀርቶ ክፉ ቃል እንኳን ከጓደኞቻቸው ጋር እንዳይነጋገሩ፣ አጓጉል የሆኑ ነገሮችን እንዳይለምዱ ልጆች በመልካም አስተዳደግ ማደግ እንዳለባቸው መጽሐፍ ቅዱስ ያስተምረናል። እና ሕፃናት ድሮ ለጣዖት ይገበሩ ነበረ። በምን? በመታረድ፣ እሳት ውስጥ በመቃጠል፣ እንዲሁም ደግሞ ጣዖት ቤት ውስጥ እንዲያገለግሉ በማድረግ ይገበሩ ነበረ። አሁንም ደግሞ አሁን ባለንበትም ዘመን ይሄ ነገር በስፋት ባይፈጸምም ግን ዘመናዊ በሆነ መልኩ ዲያብሎስ ልጆችን ለአጋንንት ወይም ለራሱ ወይም ለዲያብሎስ ሰራዊት እንዲሆኑ በስራ አስፈጻሚነት ልጆቹን ቀስ እያለ እያሳደገ ትውልዱ በሙሉ የመቆጣጠር ስራ ስለሆነ የያዘው ልጆቻችንን እንዴት አድርገን እንደምናሳድግ መንቃት አለብን። ከምንነቃባቸው ነገሮች ውስጥ አንዱ አሁን ያልኳችሁ የስድብን መንፈስ ከቤታችን ውስጥ ማራቅ፣ ከጎረቤት ጋር አለመሰዳደብ፣ ራስን አለማስገመት፣ ቆሞ ወገብን ታጥቆ አንቺ እንደዚህ ሆንሽ፣ አንቺ እንደዚህ ብለሽ፣ አቅሻለሁ እኮ እንደዚህ እንደዚህ ብሎ ቤት ውስጥ በቡና ሰዓት የተወራውን ወሬ በጸብ ሰዓት ወገብን ታጥቆ መሰዳደብ ማለት ልጆች ምን ያህል እኛን እንደሚታዘቡን ማሰብ አለባቸው። ቡና ሲጠጣ፣ ምግብ ሲበላ፣ ደስታ በሆነበት ሰዓት እናትና እናት ወይም አባትና አባት ወይም እናትና አባት ከጎረቤት ጋር ጨዋታ ይይዛሉ፣ ይተራረባሉ፣ ይሳሳቃሉ። ያንን ጨዋታ ልጆች ያውቁታል። በኋላ በጸብ ሰዓት ግን አውቅሻለሁ እኮ አንቺ እንደዚህ እንደዚህ ታደርጊ ያልነበረ መች አጣሁትና ያንቺን ስራ ቆይ እያልን ስንሰዳደብ ልጆቹ እኛን እንዴት ነው የሚታዘቡን? ሚስጥር አባካኝ፣ እንደገናም ደግሞ ከህፃናት የማንሻል አዋቂ ማለት ምን ማለት እንደሆነ በዛ መስመር ውስጥ ነው የሚገምቱንና የስድብን መንፈስ ማራቅ አለብን ማለት ነው። እኛም ከቤተሰቦቻችን ተወልደን አድገን ለወግ ማድረግ ስንደርስ ቤተሰቦቻችን ላይ እናየው የነበረው መጥፎ ነገር እኛ ላይ መደገም የለበትም። አባታችን መጥፎ ነገር ሲያደርግ እንደምንጠላው ሁሉ ሲሰድበን፣ ሲያንቋሽሸን፣ ሲገለማመጠን አድገን ከሆነ ያንን ነገር እኛ ልጆቻችን ላይ መድገም የለብንም። እንደገናም ደግሞ ልጆች ይሄ ነገር ሲያደርጉ መገሰጽ አለብን። ሰው በአንደበቱ የሚናገረው በአይምሮ ያሰበውን ነገር ነው፣ ወይም በልቦና ውስጥ ያስቀመጠውን ነገር ነው። ያ ማለት ማለት ነው በአይምሮ ውስጥ ያስበዋል፣ በልቦና ውስጥ ያስቀምጠዋል። ያሰበውን ነገር በሙሉ ዝርግፍ አድርጎ አያወጣውም። የተረፈውን ወይም ደግሞ ይችን ብቻ ልናገራት ብሎ የሚያስባትን ነገር የሚናገራት። ልጆች አመዛዝነው እንዲናገሩ፣ ህጻናቶች አመዛዝነው የመናገር ኃይል እንዲኖራቸው መርጠው እንዲናገሩ፣ ያሰቡትን ነገር በሙሉ ዝም ብለው እንዳይዘረዝሩት ማስተማር አለብን። ጌታችን ኢየሱስ ክርስቶስ ስለዚህ ጉዳይ ሲናገር በማቴዎስ ወንጌል ምዕራፍ 12 ቁጥር 33 ላይ እንደዚህ ነበር የሚለው፣ ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋን መልካም አድርጎ ወይንም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉ ስትሆኑ መልካም ለማድረግ እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ ይላል ጌታችን ኢየሱስ ክርስቶስ። አንድ ነገር ሳያስቀር ነው ሁሉ ነገር ገላልጦ የሚናገረው። ይህንን ለሐዋርያትም ሆኑ ለአይሁዳውያን፣ ለፈሪሳውያንም ሆኑ በወቅቱ ለነበሩት ሕዝቦች በሚናገርበት ሰዓት ሰው ሳይመርጥ ነው የሚናገረው።
ሰው ሳይመርጥ እንደተናገረ ምናቀው ለምንድነው ሐዋርያት ቀጥለው ከጌታ ቀጥለው ካንደበቱ ተቀብለው በብራና ጽፈው ለኛ ዘመን አድርሰውልና ይሄን ጥቅስ ያነበበ ሰው በሙሉ ካንደበቱ ምን አይነት ቃላት ሲያወጣ የት ቦታ እንደሚቀመጥ ገነት ነው ሲኦል እንደገናም ደግሞ ይሰደባል ወይስ ይሞገሳል ክብር ይሰጣል ወይስ ይዋረዳል ይያልን ማመዛዘን እንችላለን ሰው ከልቡ ሞልቶ የተረፈውን አንደበቱ ይናገራል ብሎ ነው የተናገረው ስለዚህ በልቦናችን ውስጥ ክፋትም ቢኖር ደግነትም ቢኖር ግን ወደ ሰዎች ማውጣት ያለብን ምን መሆን እንዳለበት ይሄን ሁሉ ግን የሚቆጣጠርልን አንድ ኃያል የሆነ ነገር አለ እሱም ትዕግስት ነው ለመሳደብ መታገስ ያስፈልጋል መልካም ነገርን ለመናገር መታገስ ያስፈልጋል ስለዚህ ልጆች ከኛ መማር ያለባቸው ከኛ የሚጠበቅ ነገር ነው እንጂ ከኛ የማይጠበቅ ነገር መሆን የለበትም ልጆች ለወላጆቻቸው መታዘዝ ያለባቸው ለወላጆች ሲሉ ብቻ አይደለም ለራሳቸውም ሲሉ እንደሆነ ማስረዳት አለብን ማለት ነው ስንቆጣቸውም ሆነ ልጆችን ስንገስጻቸው ከህፃንነታቸው ጀምሮ ለነሱ ጥቅም እንደሆነ ማሰብ እንዳለባቸው ልጆች ይሄ ነገር ተቀርጾባቸው ካደገ ምንም አይነት ነገር ቢነገራቸው ለኔ ብሎ እንዲያስቡ ጥቅም በሙሉ ለራሳቸው እንደሆነ እንዲያስቡት በጭንቅላታቸው ውስጥ መቅረጽ አለብን ጻድቁ አባታችን አቡነ ኪሮስ ምንድን ነበር ያሉት በእግዚአብሔር ተግሳጽ አትማረር እግዚአብሔር የወደደውን ይገስጻልና ብሎ በገላቸው ተናግረው ነበር በዚህ ጉዳይ ላይ አባታችን አቡነ ሐራ ድንግልም ስለ ጠማማ ሐሳብ ሲናገሩ በገላቸው ላይ እንደዚህ ብለው ነበር ጠማማ ሐሳብ ከእግዚአብሔር ያርቃል ለኃጢአት የሚገዛ ሥጋ ውስጥም መንፈስ ቅዱስ አያድርም ይላል ለኃጢአት የሚገዛ ሥጋ ውስጥም መንፈስ ቅዱስ አያድርም ስለዚህ ልጆቻችን የመንፈስ ቅዱስ ማደሪያ እንዲሆኑ ጠማማ ሐሳብን ስድብን ከልቦናቸው ውስጥ ካንደበታቸው ላይ እንዲያርቁ ሁሉ ጊዜ መወትወት አለብን ማለት ነው ሁሉ ጊዜ ይሄን ነገር ለነሱ አስረግጠን መናገር አለብን ማለት ነው ሰውነትን ከሚያቆሽሹ ድርጊቶች ውስጥ ነፍሳችንን ከሚያረክሱ ከእግዚአብሔር ጋር ከሚያራርቁ ድርጊቶች ውስጥ አንዱ ስድብ እንደሆነ ሁሉ ጊዜ እየነገርናቸው ከመጣን እና ደግሞ አምላካቸውን እንዲወዱ እንዲጸልዩ ካደረግናቸው ለምንድን ነው ልጆች ከእግዚአብሔር የሚርቁት አይርቁም ስለዚህ ልጆች ከእግዚአብሔር የማይርቁበትን መንገድ ካሳየናቸው ዋናው ለነሱ ጥቁምታ መስጠት ነው እግዚአብሔር ደግሞ እነሱን የኛን ድርሻና የእግዚአብሔርን ድርሻ አድርጎ የራሳቸውን ተፈጥሮ አድርጎ ሶስቱን ባንድ ላይ ሲደመር ልጆቹ በፍጹም የገነትና የመንግስተ ሰማያት ልጆች እንዲሆኑ ያደረግናቸው ነው ማለት ነው አንደኛ እግዚአብሔር የሚያቀድላቸው ነገር አለ ሁለተኛ የራሳቸው ተፈጥሮ አለ ሶስተኛ ደግሞ የመጀመሪያው ኮሌጅ ወይም የመጀመሪያው ዩኒቨርሲቲ ወይም የመጀመሪያው ኤሌመንተሪ ቤተሰብ ነው ይባላልና ከቤተሰብ ጀምሮ ልጆች መልካም የሆነ ነገር ከቃላቸው ካፋቸው እንዲወጣ ማድረግን ማስተማር አለብን በማቴዎስ ወንጌል ምዕራፍ 15 ቁጥር 20 ላይ እንዲህ የሚል ቃል አለ ከአፍ የሚወጣ ግን ከልብ ይወጣል ሰውንም የሚያረክሰው ያ ነው ከልቡ ክፉ ሐሳብ መግደል ምንዝርነት ዝሙት መስረቅ በውሸት መመስከር ስድብ ይወጣልና ሰውን የሚያረክሰው ይህ ነው አለ እነዚህ ነገሮች በሙሉ ከአፍ የሚወጡ ነገሮች ናቸው ዝሙትም ቢሆን በአፍ ይደራደራል መስረቅም ቢሆን በአፍ ነው ውሸትም ቢሆን በውሸት መመስከርም ቢሆን ስድብም ቢሆን ከልብ ክፉ ሐሳብ መጀመሪያ የሚወጣው ሰውን ለመግደል ሰው በልቡ ያስባል ከዚያ በኋላ ይማከራል ከዚያ በኋላ ይገላል ለማመንዘርም ቢፈልግ መጀመሪያ ያስባል ከዛ ይናገራል ከዛ ያመነዝራል ስለዚህ አንደበት በጣም ከባድ ትልቅ የሰውነት እሳት የሰውነት መብራት እንደሆነ ለልጆች መናገር አለብን ልጆች የተነገራቸውን ነገር የመጻፍ የተነገራቸውን ነገር የመስማት ኃይል ስላላቸው ከሰሙ በኋላ ከራሳቸው ባህሪ ጋር ወይም ከሚያዩት ማህበረሰብ ጋር የማመዛዘን ኃይል አላቸው ማለት ነው
የሰደች እኖራለሁ በእግዚአብሔር ደጅ ታዳጊ ነኝ የበጉን መንጋ በመታገል በጌታ ጸጋ እረኝነት ነው ግብሬ እረኝነት ነው ግብሬ አምላክ የሰጠኝ ግብሬ ታፊት ይዤ በገና ስለ ስሙ ላቅርም ምስጋና ጣቲያ ያርፍን ሰልፍን ይሰራ አንደበቴን ምቀኔን ይቀኛል እረኝነት ነው ግብሬ እረኝነት ነው ግብሬ አምላክ የሰጠኝ ግብሬ በሳኦል ፊት ቢልጎልያድ ሕዝብ እስራኤል ልቡ ቢሸፍት አምላካችን ጌታ ሲከብ ለጎልያድ በቅቶታል ጠጠር እረኝነት ነው ግብሬ እረኝነት ነው ግብሬ አምላክ የሰጠኝ ግብሬ ባቴ ፊት ፈልቷል ዘይቱ ከብላቴናው ጸንቶ ጉልበቱ ጸጋ እግዚአብሔር ፈሷል በላዬ እረኝነት ነው ግብሬ አምላክ የሰጠኝ ግብሬ በፍርድ ወንበር አለ በገና ለሰማይ ንጉሥ ሞልቶ ምስጋና ከሳኦል ላይ መንፈሱ ይራቅ ከፈጣሪው ጋር ነፍሱ ትታረቅ
ነው ግብሬ አምላክ የሰጠኝ ግብሬ